ልጆች ወፎች ሲዘምሩ ሰምታችሁ ታውቃላችሁ? በጣም ደስ ይላሉ አይደል? መቼ እንደሚዘምሩ ታውቃላችሁ? ወፎች ደስ የሚል ታሪክ አላቸው። እስኪ ታሪካቸውን እንገራችሁ። የወፎች ሙዚቃ የሚሟሟቀው ጧትና ምሽት ላይ ነው። በብዛት የሚሰማው የወንዶቹ ድምፅ እንደሆነ ይነገራል። መዝሙሮቹም ሁለት አይነት መልእክት ያስተላልፋሉ። አንደኛውና ቀዳሚው ሌሎች ወንዶች ከራሳቸው አካባቢ እንዳያልፉ ማስጠንቀቂያ የሚሰጥ ሲሆን፣ ሁለተኛው ደግሞ የጓደኝነት ግብዣ የሚቀርብበት ነው። ይገርማል አይደል ልጆች? ዘማሪ አዋፍ የሚለማመዱትና የሚያዳብሩት የየራሳቸውን አካባቢ ዝማሬ ነው። ተማሪ ወፍ በዝማሬው አማካኝነት ያለበትን አድራሻ ለጠላትም ሆነ ለወዳጅ ያሳውቃል። በዚህም ምክንያት ደማቅ ቀለም ያላቸውና ገላጣ መስክ የሚወዱ አዋፍ ለጥቃት ሊጋለጡ ስለሚችሉ ጮክ ብለው አይዘምሩም። በሌላ በኩል ደግሞ በቀላሉ የማይታይ ቀለም ያላቸውና ጥቅጥቅ ባለ ደን ውስጥ የሚኖሩ አዋፍ ምንም የሚያሰጋቸው ነገር ስለማይኖር እንደ ልባቸው ሊዘምሩም ይችላሉ። አያችሁ ልጆች፣ ወፎች በጣም ጠንቃቆች ናቸው ማለት ነው። ጠላት እንደሚመጣባቸው ካወቁ ጮክ ብለው አይዘምሩም። አንዳንድ ጊዜ የምንሰማው የባለክንፎቹን ወዳጆቻችን እውነተኛ ዝማሬ ላይሆን ይችላል። ባልና ሚስቶች እንዳይጠፋፉ ወይም ደግሞ የአንድ መንጋ አባላት እንዳይነጣጠሉ የሚሰማ የጥሪ ድምፅም ሊሆን ይችላል። አደጋ መምጣቱን የሚያስጠነቅቅ ማስጠንቀቂያ፣ አለበለዚያ አንድ ድመት ወይም ደግሞ ሌላ ያልተፈለገ እንግዳ ለማባረር የቀረበ የውጊያ ጥሪም ሊሆን ይችላል። አዋፍ በድምፃቸው አማካኝነት መቆጣታቸውን፣ መፍራታቸውን፣ መረበሻቸውን እንዲሁም የትዳር ጓደኛ መፈለግና ለመፈለጋቸውን ያሳውቃሉ። ልጆች በምድራችን ላይ ምን ያህል የወፍ ዝርያዎች መኖራቸውን ታውቃላችሁ? በጣም ብዙ ብላችሁ እንደምትመልሱ መገመት ይቻላል፣ ምክንያቱም በጣም ጎበዝ ስለሆናችሁ። እስቲ ስለ አዋፋት አስደናቂ ባህሪያት የተወሰኑትን ለማየት እንሞክር። ልጆች 9000 የሚያክሉ የተለያዩ የወፍ ዝርያዎች መኖራቸው ይነገራል። ከነዚህ ውስጥ በመጠን ትንሿ የምትባለው ወፍ ሃሚንግ በርድ ስትሆን መጠኗም ከንብ ከፍ የሚለው በትንሽ ብቻ ነው። ይቺ ወፍ ታዲያ ችሎቷ የመጠኗን ያህል ትንሽ የሚባል አይደለም። የበረራ ችሎታቸውና ቅልጥፍናቸው እጅግ ዘመናዊ የተባለውን ሄሊኮፕተር ያስንቃል። አርክቲክ ተርን በመባል የሚታወቁት ሌሎች የአዋፍ ዝርያዎች ደግሞ በየዓመቱ እስከ 35000 ኪሎ ሜትር ድረስ ይበራሉ። ይህን የሚያደርጉት ግን ምንም አይነት አቅጣጫ ጠቋሚ መሳሪያ ሳይኖራቸው ያለምንም ስህተት ነው። ስለ ወፎች ለመግቢያ ያህል ይህን ካልኩ በኋላ በቀጣይ ወፎች ምን አይነት ፍጥረቶች ናቸው? ከሌሎች እንስሳት ለየት የሚያደርጋቸውስ ምንድን ነው? ድንቅ ተሰጧቸውን አስመልክቶ በሰፊ ለመዳሰስ ሞክራለሁ። ትስማማላችሁ ልጆች? አመሰግናለሁ። አሁንም ቢሆን የአውሮፕላን ክንፍ ቅርጽ የተሰራው ከወፎች ክንፍ ጋር በሚመሳሰል መንገድ ነው። ይሁን እንጂ መሐንዲሶች ከቅርብ ጊዜ ወዲህ ይህን ጥበብ ይበልጥ አሻሽለውታል። እንደ ሲጋል በአየር ላይ ቀጥ ብሎ የመቆም ቁልቁል የመወርወርና ሽቅብ የመውጣት ችሎታ ያለው ያለ አብራሪ የሚንቀሳቀስ አውሮፕላንን ሰርተዋል። ሲጋል የተባለ ወፍ ይህን የመሰለ አስደናቂ እንቅስቃሴ የሚያደርገው ከክንፎቹ ላይ ያሉት የተለያዩ መገጣጠሚያዎች እንደ ሁኔታው በማንቀሳቀስ ነው። ሁለት ጫማ ርዝመት ያለው የሙከራ አውሮፕላን እንደ ልብ ከሚተጣጠፈው የሲጋል ወፍ ክንፍ ጋር በሚመሳሰል መልኩ በክንፎቹ ላይ ያሉትን የብረት ዘንጎች ለመቆጣጠር የሚያስችል ትንሽ ሞተር አለው። እነዚህ በከፍተኛ ጥበብ የተሰሩ ክንፎች ትንሽ አውሮፕላን በረዥም ህንፃዎች መካከል ቀጥ ብላ እንድትቆምና ቁልቁል እንድትወርድ ያስችሏታል። አብዛኞቹ ወፎች የተለያየ አይነት ላባ አላቸው። ጎላ ብሎ የሚታየውና እርስ በርስ ተደራርበው የሚገኘው የላባ አይነት ኮንቱር ፌዘር ይባላል። ይህ የላባ አይነት ወፎቹ አየሩን እንደ ልብ ለመሰንጠቅ የሚያስችል ቅርጽ እንዲኖራቸው ያደርጋል። ለበረራ ወሳኝ ሚና የሚጫወቱት የክንፍና የጅራት ላባዎች በዚህ የላባ አይነት ውስጥ ይካተታሉ። ሃሚንግ በርድ የምትባለው ወፍ ወደ 1000 ገደማ የሚሆኑ የዚህ አይነት ላባዎች ያሏት ሲሆን የዳክዬ ደግሞ ከ25000 በላይ ይሆናሉ። የላባዎች ንድፍ እጅግ አስደናቂ ነው። በተለይ ሬክሲ የሚባለው የላባ ዘንግ እንደ ልብ የሚተጣጠፍ ቢሆንም ጥንካሬው ግን እጅግ ድንቅ ነው። ከዘንጉ ግራና ቀኝ ያለው ለስላሳ የላባ ክፍል ቫን የሚባል ሲሆን እርስ በርስ የተያያዙ ዘርፈ ላባዎች ወይም ባርብስ የተዋቀረ ነው። እነዚህ ላባዎች ባርቢውስ በሚባሉና እንደ ዚፕ እርስ በርስ በተቆላለፈ በርካታ የላባ ጸጉሮች አማካኝነት ተያይዘዋል። በርካታ ወፎች ኮንቱር በሚባሉ ትላልቅ ላባዎቻቸው መካከል ተሰባጥረው የሚገኙ ፌሎፕሎም ተብለው የሚጠሩ ረጃጅምና ቀጫጭን ላባዎች
እንዲሁም ፓውደር ፌዘር የሚባሉ ድቄት ላባዎች አሏቸው። ፌሎፕሉም የተባሉ ላባዎች በሰሮቻቸው ላይ ወፋብርሃንና ድምጽ የመሳሰሉት ነገሮች በላባዎቹ የላይኛው ክፍል ላይ የሚፈነጥሩትን ስሜት የሚረዱ አልፎ ተርፎም የበረራ ፍጥነቱን እንዲያስተካክል የሚያስችሉ ህዋሳት እንዳሏቸውም ይገመታል። ሲጋል የተባለው ወፍ ክንፎቹን በፍጥነት እያርገበገበ ሽቅ ወደ ሰማይ ይወነጨፋል። አንዳንድ ጊዜ ከሰማይ ከደረሰ በኋላ በነፋስ ኃይል እየተገፋ ያለ አንዳች ችግር ይሆፍ ክንፎቹንና ጅራቱን ትንሽ ዞር ዞር በማድረግ ብቻ አየር ላይ ቀጥ ብሎ መቆምም ይችላል። እንዲህ ያለው ማራኪ እንቅስቃሴ የሚያደርገው በክንፎቹ አማካኝነት ነው። ልጆች እስኪ ደግሞ የርቀት ተጓዦችን እንመልከት። ሬድኖት በሚባል የሚታወቁት ወፎች ከ10,000 ኪሎ ሜትር በላይ በመጓዝ በረጅም ርቀት ተወዳዳሪ እንደሌላቸው ይገመታል። በሰሜናዊ ካናዳ ርቀው በሚገኙ አካባቢዎች የሚፈለፈሉት ሬድኖቶች ብዙውን ጊዜ ክረምቱን የሚያሳልፉት በምዕራብ አውሮፓ ወይም ደግሞ በደቡብ አሜሪካ ጫፍ ላይ ባሉ ቦታዎች ከላይ የተጠቀሰውን ኪሎ ሜትር በመጓዝ ነው። ሳንደርሊንግ በዓለም ላይ በሚገኙ በማንኛውም የውሃ ዳርቻዎች ሊዘወተሩ ይችላሉ። ከነዚህ ውስጥ አንዳንዶቹ ከሰሜን ዋልታ 950 ኪሎ ሜትር ርቀት ላይ ባሉ አካባቢዎች ሊራቡም ይችላሉ። ልጆች ደስ የሚል የአዋፋትን ታሪክ ሰማችሁ አይደል? ቀጣይ ደግሞ በሌሎች አስደናቂና አስገራሚ የተፈጥሮ አይነቶች እንገናኛለን። ስላዳመጣችሁን ከልብ እናመሰግናለን። መልካም ጊዜ።